አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም በትግራይ ክልል ከፍተኛ ውጊያ እየተካሄደ ዛሬ 3ኛ ቀኑን አስቆጥሯል። የኢትዮጵያ መከላከያ ሰራዊት የመልሶ ማጥቃት ሲል የጠራውን ዘመቻ በተመረከተ ያለው ነገር ባይኖርም የትግራይ ኃይሎች ቃል አቀባይ ገብረ ጻድቅን በዚህ ውጊያ ጉዳት አደረሰን ድልም አደረግን ሲሉ ተደምጧል። ዝርዝሩን ይዘናል። ይህ በእንዴ እንዳለ መንግስት ሽብርተኛ ሲል የፈረጀው ህዋቱ ባለስልጣናት ወጌታቸው ረዳም ዓለም አቀፉ ማህበረሰብ የተግባር እርምጃ እንዲወስድ ጠይቀዋል። ዛሬ ከዓለም አቀፍ የመገናኛ ብዙሃን ተጠየቁ ያሉትና የሰጡትን ምላሽ በተመለከተም አስፍረዋል። እናስቀኛቸዋለን። ምርጫው ከመደረጉ አንድ ቀን አስቀድሞ የድምጽ መስጫ ሳጥኖች ተከፍተው ተገኙ። ይህ በእንዴ እንዳለ መንግስት ከሲቹዌሽን ሮም ምርጫውን ከታተላለው ሲል ድሮኖቹንም አሰማራለው ሲል ተደምጧል። ሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድን ቤተ መንግስት ድረስ መጥቶ ቃለ መጠይቅ ያደረገው ብቸኛው የምዕራብ ዓለም ሚዲያም የነገው ምርጫ ለጠቅላይ ሚኒስትሩ ስልጣን ማጽኛ የሚካሄድ ነው አለም። ስለ ምርጫው የተጠየቁት ፕሮፌሰር መረራ ጉዲና በበኩላቸው የነገው ምርጫ ታላቋ ሶቪየት ህብረት በጆሴፍ ስታሊን ዘመን እንዳደረገችው ያለ ምርጫ ነው በማለት ለመጽሔቱ ተናግሯል። ሌላኛው መረጃችን ነው። ኤርትራ የህዋት ሰው ጋደቻቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ከሐላፊነታቸው ለቀቁም። እኔ ባለስልጣን በደቡባዊ ትግራይ ኦፍላ 150 አካባቢ ሰዎች በረሃብ ተገድለው ስለመገኘታቸው ለጸጥታው ምክር ቤት አሳውቀው ነበር። እንቃኛለን። ሱዳን የጸጥታው ምክር ቤት ኢትዮጵያን ከህዳሴው ግድብ የውሃ ሙሌት እንዲያስቆማት የሚጠይቅ ደብዳቤ አስገባች። ሀገሪቱ ከግብጽ ወገን በመሆን የኢትዮጵያን ጥቅም የሚጻረር ተግባር እየፈጸመች ነው የሚለውን የኢትዮጵያ መንግስትን ውንጀላ ማስተባብላለች። ሌላኛው መረጃችን ነው። ኢትዮጵያ የኢቪዛና ቪዛ ኦን አራይቫል አገልግሎቶችን አቋረጠች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ምርጫው ከመደረጉ አንድ ቀን አስቀድሞ የድምጽ መስጫ ሳጥኖች ተከፍተው ተገኙም። ይህ በእንዴ እንዳለ መንግስት ምርጫውን በድሮን ቃኛለው ሲል ተደምጧል። የኢትዮጵያ ብሔራዊ ምርጫ ቦርድ በተወሰኑ የምርጫ ክልሎች ላይ ሰማያዊ ሳጥኖች ተከፍተው ተገኙ ሲል ማሳውቋል። ሳጥኖቹ ከፍተው የተገኙ የምርጫ ክልሎች ላይ አንዳንዶቹ ወደ ወንጀል ምርመራ ሲላኩም፣ አንዳንዶቹ ደግሞ ምርጫ እንዳይካሄድባቸው ተወስኗል ሲል ማሳውቋል። በደንቢያ የምርጫ ክልል ሰማያዊ ሳጥኖቹ ተከፍተው ውስጣቸው የድምጽ መስጫ ወረቀቶችን የሚያሳየው ቡክሌት ተከፍቶም ውስጡ ያለውን ነገር አይተው ተገኝቷል። በዚህ ምክንያት 3 አስፈጻሚዎች ላይ ምርመራ እንዲደረግ ለፌደራል ፖሊስ ደብዳቤ ተጽፏል በማለትም ገልጿል። ከደንቢያ በተጨማሪ በተውለደሬ ሰማያዊ ሳጥን ተከፍቶም ውስጡ ያሉ እጩዎች እነማን እንደሆኑ ተከፍቶ ታይቷል ብሏል። በግንደ በረትና ነገሌ የምርጫ ክልሎችም ነገ ምርጫ የለም ተብሏል። በኦሮሚያ ክልል በርካታ ስፍራዎች ምርጫ የማይደረግ ሲሆን ከሚደረግባቸው ቦታዎች ውስጥ ደግሞ ከ60% በሚበልጡት ቦታዎች ላይ ብልጽግና ብቻውን ይወዳደራል። ይህ በእንዲህ እንዳለ መንግስት የነገውን ምርጫ ከሲቹዌሽን ሩም ሆኖ እንደሚከታተሉ አሳውቋል። ጠቅላይ ሚኒስትሩ በትግራይ ክልል ድል አደረግን ባሉ ሰሞን የክልሉ ባለስልጣናትን ሀገረ ሰላም አካባቢ ሲተረማመሱ አየናቸው፣ ከአዲስ አበባው ሲቹዌሽን ሩም ውስጥ ሆነንም ተመለከትናቸው ብለው ነበር። አብረዋቸው ቤተሰቦቻቸውና ሌሎች ንጹሐንም ስለነበሩም ሳይመቱ ቀሩ በማለት ጠቅላይ ሚኒስትሩ ያኔ ቢናገሩም ዛሬም ድረስ እነዚህን አመራሮችን ፍለጋ ነው የሚል ዘመቻም የበርካቶችን ህይወት እንደቀጠፈ ቀጥሏል። የአሁኑን ምርጫን በተመሳሳይ ከሲቹዌሽን ሩም እንቃኘዋለን፣ ድሮንንም ተግባራዊ እናደርጋለን ሲሉ ተናግሯል። በድሮን ማጥቃትና በድሮን የመከላከል ስራም አለ ብሏል። ጠቅላይ ሚኒስትሩም በርከት ያለ ሰው ተሰልፎ ለምርጫው የሚንቀሳቀስበት አካባቢ ምን አይነት የሰው ክምችትና እንቅስቃሴ እንዳለ ከሰዎች እይታ ውጭና ባሻገርም አርቀን የሚያጋጥም ኢንሲደንት ካለ ለማየት እድል የሚሰጥ ነው። ሁለተኛው ግን አታክ የሚያደርጉ ድሮኖች በአንዳንድ ቦታ ተነስተው ሰው ባለበት ቦታ ጥቃት እንዳይፈጽሙ ቀድመን ማወቅ ብቻ ሳይሆን እነሱ ኒውትራላይዝ ማድረግ የሚያስችል አቅም እንዳለ ታይቷል። በድሮን ማጥቃት እና ድሮንን መከላከል የሰብሰብ ያለን ሰው ከጥቃት የመከላከልና
ጥቃት ይፈጽሙ የሚፈልጉ ኃይሎችንም ቀድሞ የማወቅ ብቃት ነው። በትግራይ ክልል ከፍተኛው ጋ እየተካሄደ ዛሬ ሶስተኛ ቀኑን አስቆጥሯል። የኢትዮጵያ መከላከያ ሰራዊት መንግስት የመልሶ ማጥቃት ሲል የጠራውን ዘመቻ በተመለከተ ያለው ነገር ባይኖርም የትግራይ ኃይሎች ቃል አቀባይ ገብረ ገብረ ጻድቅ ግን በዚህ ውጊያ ጉዳት አደረሰን ድልም አገኘን ሲሉ ተደምጧል። በዋናነት ሰሞነኛው ውጊያዎች በማክራዊና ሰሜን ምዕራብ የክልሉ አካባቢዎች እየተከናወኑ ስለመሆኑም መገለጹ የሚታወስ ነው። እንደ ገብረ ገብረ ጻድቅ ገለጻም በሰሞነ ኛዎቹ በተለይም ተምቤን አዳሮች ተብሎ በሚጠራው ስፍራ አካባቢ በነበሩ ውጊያዎች የኢትዮጵያ መከላከያ ሰራዊት 20ኛም 21ኛም 24ኛ 25ኛ 30ኛ 31ኛና 32ኛ ክፍለ ጦሮች ተሳትፈዋል። በዚህ ውጊያ የኤርትራ ተወርዋሪ ተብሎ የሚጠሩት 32ኛና 21ኛ ክፍለ ጦሮች መሳተፋቸውንም ሲገልጹ ተሰምተዋል። ትናንት በአላሳ የጭላና አግበድል አደረገን ሲሉ ተናግረው የነበሩት ቃላ ተባዩም በዛሬው ውጊያ የኤርትራ 3 ብርጌዶችን ስለመደምሰሳቸው ሲናገሩም ተደምጧል። በአሁኑ ወቅት 1300 የሚሆኑ ምርኮኛ ወታደሮች አሉን ሲሉ የተደመጡት ነግለሰብ አንድ የኢትዮጵያ ጦር አዛዥንም በስም በመጥቀስ ጭምር ስለመማረካቸው ሲናገሩት ሰምተዋል። በውጊያውም 11 መድፎች፣ 82 ሞርታሮችን፣ 60 የመገናኛ ሬዲዮችን፣ ከ80 የሚልቁ ተሽከርካሪዎችንና ሌሎች መሳሪያዎችን ወስደናል ብለዋል ቃል አቀባዩ። የኢትዮጵያ መከላከያ ሰራዊት ትናንት በአቶ ጌታቸው ረዳ የሚመራ ቡድን መሳሪያዎችን በመንገድ ላይ ጥሎ ሸሽቷል ሲል ከገለጸ ወጪ የዛሬውን ዘመቻ በተመለከተ ግን ያለው ነገር የለም። የትግራይ ኃይሎች አሉላ ሲሉ የሚጠሩት ዘመቻም መንግስት ከሁለት ሳምንት በፊት በህዋት ላይ የመልሶ ማጥቃት ዘመቻ እንደሚያካሄድ ከገለጸበት ጊዜ ጋር በተመሳሳይ ወቅት እየተካሄደም ያለ ነው። በክልሉ ጦርነት አብቅቷል በሚል መንግስት ካወጀ 7 ወራት አልፈው ዛሬም ድረስ ለንጹሃን ሰቆቃዎችን ያተረፉ ውጊያዎች መካሄዳቸውን ግን ቀጥለዋል። ይህ በእንዲህ እንዳለ መንግስት ሽብርተኛ ሲል የፈረጀው የህወሓቱ ሰው አቶ ጌታቸው ረዳ ዓለም አቀፉ ማህበረሰብ የተግባር እርምጃ እንዲወስድ ጠይቀዋል። በተለያዩ የማህበራዊ የትስስር ገጾች የተለያዩ መልእክቶችን እያሰፈሩ የሚገኙት አቶ ጌታቸው ረዳም ሰሞኑን ማጥቃት ጀምረናል የሚሉና ተያዥ ሀሳቦችን ማስቀመጣቸው ይታወሳል። አሁን ደግሞ ዓለም አቀፉ ማህበረሰብ በትግራይ ክልሉ ቀውስ ስላደረገውና ማድረግ አለበት ስላሉት ጉዳይ ጽፈዋል። ትግራይ ክልልን ጉዳይ በተመለከተ ከተ ከዓለም አቀፉ ጋዜጠኞች ጥያቄ ቀርቦላቸው እንደነበር የሚገልጹት አቶ ጌታቸው ምላሻቸውም የትግራይ አመራር በክልሉ የደረሰውን ግፍ ለማጋለጥ ያደረጋችሁትን ጥረት ያመሰግናል፣ እውቅናም ይሰጣል የሚል እንደሆነ ገልጿል። ከዓለም አቀፉ ማህበረሰብ የሚሰጡ የማውገዝ መግለጫዎች በቂ አይደሉም ብለን አናምንም የሚሉት አቶ ጌታቸው ረዳ ለዚህ ስራውም የዓለም አቀፉን ማህበረሰብ እናመሰግናለን፣ እውቅናም እንሰጣለን በማለትም አስፍሯል። ይሁን እንጂ ከዚህ የማውገዝና የማጋለጥ ስራ በተጨማሪ የተግባር እርምጃዎችን መውሰድ ያሻል ሲሉም በትዊተር ገጻቸው ላይ አስፍረዋል። ይሁን እንጂ የትኛውን የእርምጃ አይነት እንደሆነ አላብራሩም። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ የጨዋ መምሰል ጨዋታን በመጫወት ተቃዋሚዎቻቸውን የማጥፋት ስራ ላይ እንደሆኑን እናውቃለን፣ ግን አይሆንም በማለት ጽፈዋል አቶ ጌታቸው። ከዚህ በፊት በአንድ የቴሌቪዥን ጣቢያ ላይ በሰጡት አስተያየት የውጭ ሀገራት አመራሮችና መልእክተኞች በሚመጡበት ጊዜም ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተፈጸመውን የሰብአዊ ወንጀል ድርጊቶች ላይ ወደ ሌሎች አካላት በማላከክ እኔ ምን ላድርግ በማለት ይመልስላቸዋል ሲሉም አስተያየታቸውን ሰጥተው ነበር። እኛን በተመለከተ ዓለም አቀፉ ማህበረሰብ የሚያደርግልን ድጋፍ የመጀመሪያ መከላከያችን እንጂ የመጨረሻው አይደለም የሚሉት አቶ ጌታቸው ረዳም የመጨረሻው መከላከያችን ግን የትግራይ መከላከያ ነው በማለት አስፍሯል። ዛሬ አቶ ጌታቸው ረዳ በውጭ ጋዜጠኞች ስለመጠየቃቸው በገለጹበት ጽሁፋቸው ከየትኛው የውጭ መገናኛ ብዙሃን ጋዜጠኞች እንደተጠየቁና በምን አይነት መንገድ እንደሆነ ግን ሳይገልጹት ቀርተዋል። ኤርትራ የህወሓት ሰው ያለቻቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ከኃላፊነታቸው ለቀቁ። ብሪታንያዊው ማርክ ሎኮክ በትግራይ ክልል ዜጎች በረሃብ ምክንያት መሞታቸውን በጸጥታው ምክር ቤት ፊት የተናገሩ ሰው ናቸው። በደቡባዊ ትግራይ ኦፍላ 150 አካባቢ ሰዎች ረሃብ ገድሏቸው ስለመገኘቱ ለምክር ቤቱ ማሳወቃቸው አይዘነጋም። ኤርትራ በትግራይ ክልሉ ጦርነት ጾታዊ ጥቃትና ረሃብን እንደ ጦር መሳሪያ አድርጋ ስለመጠቀሟ መናገራቸውን ተከትሎም
ኢሳያስ አፈወርቅ መንግስት ብሪታንያዊውን ማርክ ሎኮክን የህዋት አገልጋይ እስከ ማለት ደርሶ ነበር። በሰባዊነት ላይ የተፈጸሙ ወንጀሎችን በማውጣትም ኢትዮጵያ ጫና እንዲበረታባት አድርጓል በሚል ነሳሎ የተባበሩት መንግስታት ድርጅት የሰባዊ አስተባባሪው ማርክ ሎኮክ የ58 አመቱ እንግሊዛዊ ኢኮኖሚስት ላለፉት 4 አመታት በድርጅቱ ሰባዊ አስተባባሪነትም ሰርቷል። ሎኮክ ስልጣናቸውን የለቀቁት ላለፉት 4 አመታት የዘለቀውን ኃላፊነታቸውን ባሳለፍነው አርብ በማጠናቀቃቸው ምክንያት ነው። ከቅርብ አመታት ወዲህ አስቸኳይ የሰባዊ እርዳታዎች ፍላጎት እያሻቀበ መምጣቱን በኢትዮጵያ ያለውን የትግራይን ሁኔታና የየመንን ሁኔታ በማሳያነት በመጥቀስ ያስታወሱት የ58 አመቱ እንግሊዛዊ የምጣኔ ሀብት ባለሙያም የዓለም ሀያላን ችግሩን ከመሰረቱ ለመፍታት ካልቻሉም ከዚህም የባሰ ሁኔታ ሊያጋጥም እንደሚችል ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ ላይ አስጠንቅቀዋል። ሎኮክ በርሳቸው የኃላፊነት አመታት ከዓለም ህዝብ አጋማሹ ስር በሰደደ የደህንነት አረንቋ ውስጥ ይማቀቅ ነበር ብለዋል። ማርክ ሎኮክ ከስልጣን ከመውረዳቸው በፊትም በትግራይ ክልል 350,000 ሰዎች በረሃብ የመሞት አደጋ ላይ ናቸውና ታደጓቸው የሚል መልእክትንም አስተላልፈዋል። ኢትዮጵያ የኢቪዛና ቪዛ ኦን አራይቫል አገልግሎቶችን አቋረጠች። የኢትዮጵያ አየር መንገድ በይፋዊ ድረገጹ ላይ እንዳሰፈረው ከሆነ ከኢሚግሬሽን ቢሮ በመጣ መመሪያ መሰረት የኢቪዛና ቪዛ ኦን አራይቫል አገልግሎቶችን ከአርብ ጀምሮ ተቋርጧል። የኢሚግሬሽን መስሪያ ቤቱም ይህንን አረጋግጧል። በዚህም መሰረት የኢቪዛ ያላቸው እንደዚሁም ቪዛ ኦን አራይቫል የሚፈልጉ ተጓዦች ወደ ኢትዮጵያ የሚደረግ የአየር ላይ ጉዞን ማድረግ አይችሉም፣ አየር መንገዶችም አያሳፍሩም። ፓስፖርት፣ ቢጫ ካርድ የተለጠፈ ቪዛ ያላቸው ብቻ መጓዝ ይችላሉም ተብሏል። ይህ ጉዳይ ለኢትዮጵያ አየር መንገድ ብቻ ሳይሆን ሁሉም የኢትዮጵያ በረራ የሚያደርጉ የአየር መንገዶችን እንደሚመለከትም ታውቋል። ይህ የሆነው ደግሞ የኢሚግሬሽን ገጽ እድሳት ላይ በመሆኑ ነው ሲል ተቋም አሳውቋል። ይህ እድሳት የሚጠናቀቅበትን ጊዜ ግን በውል አልገለጸም። ጠቅላይ ሚኒስትር አብይ አህመድን በቤተ መንግስት ድረስ መጥቶ ቃለ መጠይቅ ያደረገላቸው ብቸኛው የምዕራብ ዓለም ሚዲያ የነገው ምርጫም ለጠቅላይ ሚኒስትሩ ስልጣን ማጽኛ የሚካሄድ ነው አለም። ከሁለት ዓመት በፊት ካሪዝማቲክና ሊበራል ሲል ጠቅላይ ሚኒስትር አብይ አህመድን ያሞገሰው ፋይናንሻል ታይምስ ነገ የሚካሄደው ስድስተኛው ሀገራዊ ምርጫ ዋና ዓላማው ጠቅላይ ሚኒስትሩን ቅቡልነት ማረጋገጥ ነው ብሏል። ምርጫው ጠቅላይ ሚኒስትር አብይ አህመድና የሚመሩትን መንግስታቸውን ቅቡልነት ማረጋገጥ ዋና ዓላማው ነው የሚለው ፋይናንሻል ታይምስ ዋናና የተቋሚ ፓርቲ አመራሮችን አስሩም ወደ ምርጫ የገባው የኢትዮጵያ መንግስት የሀገሪቱ ፓርላማ ካሉት 547 መቀመጫዎች ውስጥ 102 ከጸጥታ ጋር በተያያዘ የምርጫ አካል እንደማይሆኑ የተረጋገጠ ነው ብሏል። ነገ የሚካሄደውን ስድስተኛውን ሀገራዊ ምርጫ ምክንያት በማድረግ የተለያዩ የፖለቲካ ፓርቲ አመራሮች አስተያየት በመስጠት ላይ ይገኛሉ ሲሉም የተለያዩ ፖለቲከኞችን አነጋግሯል። የ1997ቱን ምርጫ የተወዳደሩትና በኋላም ለእስር የተዳረጉትና በአሁኑ ወቅት የገዥውን ፓርቲ አጀንዳ በመጋራት የሚታወቁት የዘንድሮ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሊቀመንበር ፕሮፌሰር ብርሃኑ ነጋም እኔን የሚያሳስበኝ የሀገሪቱ ቀጣይነት ነው ሲሉ ነግረውኛል ብሏል። አንጋፋው ፖለቲከኛ ፕሮፌሰር መረራ ጉዲና በበኩላቸው ስድስተኛው ሀገራዊ ምርጫ ታላቋ ሶቪየት ህብረት በጆሴፍ ስታሊን ዘመን ያደረገችውን አይነት እናንተ ምረጡ እኛን ቆጥርላችኋለን አይነት ምርጫ ነው ብለውኛል ይላል። ፕሮፌሰር መረራ እኛም ከቅርጫ ምርጫ እንሳተፍን በማለት ፓርቲያችንን ራሱን እንዲያገል አድርገናል በማለት ነግረውኛል ብሏል። ስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎችን ማዋከብ፣ ማሰር፣ ማስተጓጎል የነበረበት የምርጫ ሂደት ስለማሳለፋቸው የነገሩት ደግሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ስለመሆናቸው አትቷል። 50 ሚሊዮን ዜጎችን ለማሳተፍ አቅዶ የነበረው የኢትዮጵያ ብሔራዊ ምርጫ ቦርድ 37 ሚሊዮን ዜጎቹን በስድስተኛው ሀገራዊ ምርጫ በሁለት ዙሮች እንዲሳተፉ ስለማድረጉም ፋይናንሻል ታይምስ ጽፏል። ሱዳን የመንግስታቱ ድርጅት የጸጥታው ምክር ቤት የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌት እንዲያስቆምላት ጠየቀች። ሱዳን ከሰዓታት በፊት ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤም ኢትዮጵያ በመጪው የክረምት ወራት ልታካሄድ ያዘችውን የሁለተኛውን ዙር የታላቁን የኢትዮጵያ ህዳሴ ግድብን የውሃ ሙሌት እንዲያስቆምላት 15 አባል ሀገራቱን የሚጠይቅ ደብዳቤ አስገብታለች። እኛ ደብዳቤውን የጻፍነው በመንግስታቱ ድርጅት ቻርተር 6 አንቀጽ 35 መሰረት ነው የሚለው የሱዳን መንግስት
የኢትዮጵያ ካሄድ በሱዳናውያን ላይ የኢኮኖሚ የማህበራዊና ፖለቲካዊ እንደዚሁም በሀገራቱ መካከለ ስላለው ግንኙነት ተጽዕኖ የሚያመጣ የታላቁ ኢትዮጵያ ዳሴ ግድብ የሁለተኛው ዙር የሐሙሌትም ያለስምምነት የሚሞላ ነው ሲል ለጸጥታው መከር ቤት የመፍትሄ ሐሳብ ይፈልግ ዘንድ ጠይቃለች። የሁለተኛው ዙር የአባይ ግድብ የሐሙሌት ያለስምምነት ከተካሄደም 20 ሚሊዮን ዜጎች አደጋ ላይ ናቸው በማለት ይገልጻል። ሱዳን ገብ ያደረገችው ደብዳቤ ኢትዮጵያ በህዳሴው ግድብ ዙሪያ በቴክኒክ በሎጂስቲክስ በዲፕሎማሲና በፖለቲካ ዘርፎች ስንደግፍ ኖረናል የሚል አስተያየት በማንሳትም ሱዳን ከግብጽ ጋር ወግናለች የሚለውን የኢትዮጵያን መንግስት ትችት ውድቅ አድርጋለች። ሀገሪቱ የህዳሴው ግድብ የውሃ ሞላልና አስተዳደር የሚከናወነው በ2015 የመርሆች ስምምነትና በዓለም አቀፍ ህግጋቶች መሰረት ነው ያሉት የሱዳን የውጭ ጉዳይ ሚኒስትሯ የ2015ቱ የመርሆ ስምምነት ሶስቱ ሀገራት በግድቡ አስተዳደራዊና አሞላል ላይ በትብብር እንዲሰሩ ያስገድዳል፣ ከስምምነት መድረስ ካልቻሉ ሌላ አደራዳሪ እንዲጋብዙ ይፈቅዳል በማለት በደብዳቤያቸው ላይ አንስተዋል። ከግብጽ ባለስልጣናት ጋር ቅድመ ሁኔታዎችን ያዘ ጊዜያዊ ስምምነት ሁለተኛው ዙር ሐሙሌት ከመካሄዱ በፊት እንድናደርግ ተነጋግረናል የሚሉት የሱዳን የውጭ ጉዳይ ሚኒስትር መርያም አልሳደቅ ይህ ጊዜያዊ ስምምነት በስድስት ወራት ውስጥ ወደ መጨረሻው ድርድር መወሰድ አለበት፣ ይህ እንዲሆን ደግሞ አሜሪካም የአውሮፓ ህብረትና የመንግስታቱ ድርጅት ከአፍሪካ ህብረት ጋር በጋራ ሆነው እንዲያደራድሩን እንፈልጋለን በማለትም ገልጿል። የኢትዮጵያ መንግስት ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ለዚህ የሱዳን ደብዳቤ የሰጠው ምላሽ የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም